ጸጉሬ እንደምታዩት ፓይስትራ ተሰርቻለሁ። ስለዚህ ሁሌ ፓይስትራ ከተሰራ ነው በኋላ ከተተኮስ ነው በኋላ ትሪትመንት መቀባት አለብን። አሁን ትሪትመንት ተሰራለሁ ምክንያቱም ሂት ዳሜጅ ስለሚያደርገው ሪፔር ማድረጊያ መጨመር አለብን ማለት ነው። ስለዚህ አቮካዶ አርጋ የኮኮናት ዘይት ሙዝ ይሄንን እንልጣው በኋላ ፊቴን ትሪትመንት ተጠቀመበታለሁ። ለዚህ አርገን ሙዝ እርጎ አልመንድ ዘይት ሆሆባ ዘይት ካስተር ኦይል ዘይት ይሄንን እፈጨዋለሁ ማለት ነው። መጀመሪያ ጸጉሬን ታጠበዋለሁ አንዴ በሻምፖ ታጠበዋለሁ ማለት ነው። ቆሻሻ ጸጉር ላይ እንዳትቀቡት ማስኩ እንዲሰራላችሁ በሻምፖ አንዴ ታጥባችሁ መሐከል ላይ በደንብ ሳይደርቅ በደንብ እርጥብ ሳይሆን ተቀቡታላችሁ። አጥቤዋለሁ ትሪትመንቱን እቀባዋለሁ ማለት ነው። ጸጉራችሁ ለሚነቃቀልና ለሚያያዝ ሙዝ አታርጉበት እሺ። ያለ ሙዝ ተቀቡት ምክንያቱም ለአንዳንድ ጸጉር ሙዝ ያጠነክረዋል እንደ አይስማማምና በጣም ሚያያዝ ከሆነ ሙዙን ዝለሉት። ፕላስቲክ ሸፈን አድርጌ 1 ሰዓት አቆየዋለሁ። አሁን ታጥቤዋለሁ እንደምታዩት ቀለል አድርጎታል። የኔ ጸጉር በተፈጥሮ ፍሪዝ አይሆንም ትዊስት አድርጌ ነው ፍሪዝ ማደርገው። አሁን ነገ ነው ትዊስት ማደርገው። ለዛሬ በቃ በጣም ነው የምወዳችሁ በጣም ነው ማከብራችሁ። የተባረከ ምሽት ይሁንላችሁ። ላቭ ዩ ጋይስ